سلام تنهاش تلن ودي شنالا چنتا كتا تايوش فرانك ميديا لينا چو نان تاني متنالو بلن يمرتنا چون مرجو چاچنن هزن لا چو متنال زوتري منا قربا چون مرجو چنا پروگرامو چ بات كسول ما يتن دير دا چو لايك بما درگنا لو را چاچو بما گارات كا گونا چن سلمتونو كالب نام سگنا لن ودي مرجا چن سن الف امریکان نا کانادا تگنين تاياكي وچ لال مقبل مس ماما تاچو تنگ روال سلزي مرجا بزر زرن نگرا چو لن سكم جرشاو አብራችሁን ቆዩ አሜሪካና ካናዳ ጥገኝነት ጠያቂዎችን ላለመቀበል ተስማምተዋል ተባለ አሜሪካና ካናዳ ህጋዊ ባልሆነ መንገድ ድንበሮቻቸውን አቋርጠው የሚገቡ ጥገኝነት ጠያቂዎችን ላለመቀበል ከስምምነት መድረሳቸውን መሪዎቻቸው ገለጹ ስምምነቱ የአሜሪካው ፕሬዝዳንት ጆ ባይደን እና የካናዳው ጠቅላይ ሚኒስትር ጆስቲን ትሩድ ባይደን ጉብኝት በሚያደርጉበት የካናዳዋ ኦታዋ ከተማ ዛሬ ይፋ እንደሚያደርጉት ይጠበቃል ይህ ስምምነት በሁለቱ ሀገራት በኩል ያሉ ባለስልጣናት ወደ አሜሪካ ወይንም ወደ ካናዳ ለመግባት ድንበር የሚያቋርጡ ሰዎችን ወደ መጡበት እንዲመለሱ የማድረግ ስልጣንን የሚሰጥ ነው። አሜሪካ በካናዳ በኩል የሚያዋስናትን ድንበር አቋርጠው ወደ አገሯ የሚገቡ ፍልሰተኞች ቁጥራሻቅበዋል። ሮክሳን በተባለው መንገድ ከካናዳዋ ኪውቤክ ግዛት ወደ ኒውዮርክ ግዛት የሚፈልሱ ስደተኞች ቁጥርን ለመገደብ እየተደረገ ያለው የጥረት አካል ነው። በስምምነቱ መሰረት ካናዳ ከደቡብና ከማዕከላዊ አሜሪካ ከግጭትና ከጥቃት የሚሸሹ 15000 ስደተኞችን የምትቀበልበት አዲስ መራግብር እንደሚዘረጋ አንድ በስም ያልተጠቀሰ ባለስልጣን በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። ባይደን በካናዳ ኦቶዋ በኢኮኖሚ በንግድና በስደት ጉዳይ ከትሩዶ ጋር ለመምከር ለ24 ሰዓታት የሚቆይ ጉብኝት እንደሚያደርጉም የተገለጸም ሲሆን የፍልሰተኞች ጉዳይ ላይ የሚያጠነጥነው ስምምነት ፕሬዝዳንቱ ወደ አገራቸው ከመመለሳቸው በፊት ይፋ ይሆናል። ሁለቱ አገራት የደረሱበት የአዲስ ስምምነት እንደ አውሮፓውያን አቆጣጠር በ2004 የነበራቸውን ስምምነት ሲያሻሻል ነው ተብሏል። ይህ ስምምነት ስደተኞች አሜሪካ ወይም ካናዳ ከመግባታቸው ቀደም ብለው በሌላ ደንነቱ በተጠበቀ ሶስተኛ ሀገር ጥገኝነት እንዲጠይቁ የሚመራም ነው። አዲሱ ስምምነት ከቀድሞ በተለየ መልኩ ካናዳ ይፋዊ ባልሆነ መንገድ ድንበርን የሚያቋርጡ ስደተኞችን እንድትመልስ የሚያስችል ነው። የቀድሞ ስምምነትም ፍልሰተኞቹ ወደ ካናዳ እንዲገቡ የሚያደርግ ነበር። ሀገራቱ እነዚህ ስምምነት ላይ ለመድረስ ወራት የፈጀባቸው ድርድርን ያደረጉ ሲሆን የፕሬዝዳንት ባይደን አስተዳደር በአሜሪካ ደቡባዊ ድንበር ከሜክሲኮ አቋርጦ የሚገቡ ሰዎችን ጥገኝነት ለመጠየቅ የሚሄዱበት መንገድ አስቸጋሪ እንደሚያደርገውም ተናግረዋል። ይህ ቅድም ከሰብአዊ መብት ተሟጋቾች ነቀፌታ ገጥሞታልም ተብሏል። ይህም በአሜሪካና በካናዳ መካከል የተደረሰው ስምምነት በአሜሪካ ኮንግረስ በኩል አልፎ መጽደቅ ሳያስፈልገው በፍጥነት የሚተገበር ይሆናል። ከዚሁ ጋር በተያያዘ ዜናም ከረጅም ዓመታት በኋላ ለመጀመሪያ ጊዜ የካናዳ ሕዝብ ቁጥር በአንድ ሚሊዮን ጨምሯል ተብሏል። መንግስት እንዳለው ከሆነ ባለፈው አንድ ዓመታት ብቻ የካናዳ ሕዝብ ቁጥር ከ38 ሚሊዮን 516,138 ወደ 39 ሚሊዮን 566,248 ከፍ ብሏል። ካናዳ እንደ ጎርጎሮሲያን አቆጣጠር ከ1957 ወዲህ እንዲህ አይነት የህዝብ እድገት አጋጥሞት አያውቅምም እየተባለ ይገኛል። የስነ ህዝብ እድገቷ ለመጀመሪያ ጊዜ 2.7% የሆነው ከረጅም ጊዜ በኋላ ለመጀመሪያ ጊዜ ነው። ይህም ድንገተኛ የህዝብ ቁጥር ጭማሪ የመጣው ደግሞ በዋናነት የካናዳ መንግስት የሰራተኛ ኃይል ፍለጋ በርካታ ስደተኞችን ለመቀበል በመወሰኑ ነው። በካናዳ በእድሜ የገፉ ሚሊዮን ዜጎችን ለመደገፍ በስደተኞች ላይ ጥገኛ ሆናለች። የካናዳ ስታቲክስ ባለስልጣን እንደሚለው ስደተኞችን የመቀበሉ ነገር በጎ ነገር ቢኖረውም በቤት አቅርቦት በመሰረተ ልማትና በትራንስፖርት ረገድ ጫና የተፈጠረባቸው የካናዳ አካባቢዎች አሉ ብሏል። ለካናዳ ህዝብ 1 ሚሊዮን መጨመር 96 እጁን የሚይዘው የስደተኞች ወደ ሀገር ውስጥ በስፋት መግባታቸውም ሲሆን ቀሪው ግን የሀገሬው ህዝብ የወሊድ ምጣኔ ችግር መሆኑ ተገልጿል። ጠቅላይ ሚኒስትር ጆስቲን ትሩድ መንግስታቸው ስደተኞችን በብዛት እንደሚቀበል ወደ ስልጣን በመጡ ማግስት ማሳወቃቸው አይዘነጋም። ይህም በፈረንጆቹ 2015 ነበር። ባለፈው ዓመት ደግሞ መንግስታቸው በ2025 ግማሽ ሚሊዮን ስደተኞችን ከተለያዩ ሀገራት እንደሚቀበል አስታውቆ ነበር። የካናዳ መንግስት ከዚህ በኋላ በዩክሬን ጦርነት የተፈናቀሉ በርካታ ዜጎችን የተቀበለም ሲሆን በተመሳሳይ ከአፍጋኒስታን እንዲሁም ከመሬት መንቀጥቀጡ በኋላ በቱርክና በሱሪያ ችግር ላይ የወደቁ ዜጎችን ተቀብሏል። እስካሁን የካናዳ መንግስት ከደረሱት 1 ሚሊዮን ማመልከቻዎች ውስጥም ወደ 600 ሺህ የሚጠጉትንም ተቀብሎ አስጥቋል። ከነዚህም ውስጥ ደግሞ 130 ሺህ የሚሆኑት ካናዳ ደርሰዋል። የስደተኞች ወደ ካናዳ በብዛት
የመግባት ጉዳይ በካናዳ የፖለቲካ ፓርቲዎች ላይ መነጋገሪያ ይሆነ መጥቷል። በቶሮንቶ ዩኒቨርሲቲ የሚያስተምሩት ፕሮፌሰር ሃንሰን ለቢቢሲ እንዳሉትም ካናዳ በብሔራዊ ማንነቷ በብዛባል ማከልነት የተገነባ ነው። ይህም በተለይ ከአሜሪካና ከአውሮፓ ሀገራት አንጻር ልዩ ያደርገናል ብለዋል። ከዚህም የተነሳ በአገሬው ዘንድ ስደተኞችን በተመለከተ በአመዛኙ አዎንታዊ አመለካከት እንዳላቸውም ገልጸዋል። ካናዳ እንደ ዘንድሮ ከፍተኛ የህዝብ ቁጥር መመንደጋየችው ከሁለተኛው የዓለም ጦርነት በኋላና የአንጋሪ አብዮትን ተከትሎ በተፈጠሩ ሁኔታዎች ነው። ይህንንም ተከትሎ በርካታ ህዝቦች ወደ ካናዳ ተሰደው ነበር። ካናዳ በ2022 ብቻ 437,000 ስደተኞችን መቀበል ችላለች። ይህን የካናዳ ህዝብ ቁጥር ጭማሪን ተከትሎ ቡድን 7 ተብለው ከሚጠሩ ብልጽግና ሀገራት በህዝብ እድገት ግስጋሴ ቁጥር 1 ሀገር ሆናለች። የካናዳ የህዝብ እድገት በዚሁ ከቀጠለ በ26 ዓመታት ውስጥ አሁን ካለው በእጥፍ እንደሚደርስም ይጠበቃል። ውድ አድማጮቻችን እየተከታተላችሁ የምትገኙት ፍራንክ ሚዲያ ነው። በፍራንክ ሚዲያ የሚቀርብላችሁ የዛሬ መረጃችን ያደመጣችሁትን ይመስላል። የፍራንክ ሚዲያ ለታዩ መረጃዎች በሰዓቱ እንዲደርሷችሁ ሰብስክራይብ፣ ላይክ፣ ኮሜንት እና ሼር እንድታደርጉ በአክብሮት እንጠይቃለን። ሰላማችሁ ይብዛ። We'll be right back.